ግጥም አድርጎ ነው የሚቆላኝ። እኔ እኮ አሮጊት አይደለሁም እንዴ? አላረጥኩም እኮ ገና እኮ ነኝ። አሁን እኮ ነው የሴት ልጅ መቆያ ሰዓት። አንብቡ። ሴት ልጅ 40 ላይ ምን ትሆናለች ይላል። 40 ላይ አምፑላንስ ነው የምትሆነው ይላል መጽሐፉ። እሳተ ጎመራ ነው የምትሆነ። መች እሳተ ጎመራ አይታችሁ አታውቁም እናንተ። መች ታውቃላችሁ? በቴሌቪዥንም አላያችሁ። ችግሩ ዱቄታ ውበትን ወቁ ሴቶች። ቁንጅና ማለት ምን ማለት ነው? አንዳንድ ጊዜ ሰው እኔ ወይ እየጠበኩኝ እየፈለግኩኝ ይሄ ወንድ ቆንጆ ነው እያልኩ ላስተዋውቃችሁ። ውበትን እዩ። ውበት የቱ ጋ ነው? ውበት ማለት ምን? ውበት ማለት ባህሪ ነው። በመጀመሪያ ጨዋነት ነው። አታርጋታ ማለት አይደለም የሚያደርገውን ነገር። ውበት ማለት ያ ነው። ለእኔ አንድ ወንድ ልጅ ምን እንደሚያደርግ ምን እንደማያደርግ ሳላገኘው ስቀር ለእኔ ራሱን የቻለው ውበት ነው። ያ ነው እንዲህ ሰባት እንትን አድርጎ እንደ ወንጀለኛ የሚፈልገው ለእኔ ወንድ አይደለም። የሚሰራውን ነገር ደብቆ የሚያደርግ የሚፈልገውን ነገር አድርጎ ብሎ ለእኔ ያ ነው ወንድ። የተደበቀ ውበት ያለው እሱ ጋር ነው። ያ ነው ውበት ማለት እንጂ እዛም እያስረገዘ እዛም እያለ እየመጣ ዋው ይሄ በጣም ቆንጆ ነው ብትሉ ይሄ ውበት አይደለም። ሚስቱን የሚያከብር ውበት አለው። አካባቢውን የሚያከብር ሴት ልጅ የሚያከብር ነው ውበት ማለት። ጫመሸን ይዘሽ መጣሽ አናቅሽም። እንደ ከነፎ ከትሽ የመጣሽ ከነ ጭቅቅትሽ አናቅሽም እንዴ? ምን ይዘሽ መጣሽ ነው? የለም የለም፣ ከሌለ የለህም። ኦቦ ጀዋር መሐመድ የመጀመሪያ ሲያስተምረን ኦሮሞነትን ሲያስተምረን የመጀመሪያው ሰዎች ለሚሰጡቹ መልስ ያ ኢግኖርድ ማድረግ ነው አለ። ዋዚ ቆንጆ ስለሆነች ስለምትለባብስ ደግሞ ታምራለች ልጅቷ። የሀቅ ለመናገር እንደሆነ እኔ እኮ እንዲሁም ብጠላት እኔ ጠላት ነበረ። ጀዋርን እኮ ስለዋለች ኮሮና ብላ ግን ምንም አይደለም። እሱን ሀገር ቤት ስንገባ እንገናኛለን። ግን አሁን መቼስ ላግዝልሽ ሴት ስለሆንሽ ላግዝልሽ ሰሆን እውነቱን ልናገርልሽ። ከዛ በኋላ ምን ያደርጋል? ኢንስታግራም ይገባላችሁ እና ዋዜን ሳይ ይቆረዋል። ማ ኮሮሪ ማቆለጥ ኮሮሪ ማ እኔ እኮ ስሜቱና እኮ እቃው ምንም እኮ አይገናኙም። ንግግሩ ያችን የምታክል እችን የምታክል ነገር እግዚአብሔር ነች እኮ ናት። በቃ ይቺ ዮኒጌ መዳኔ አንተን ካላሳበርኩ እቺ በቃ እግዚአብሔር ወይኔ እሱ ብለለለለ በእንትን ዱቄታ እኛ ጂጂ ሽባባው ያ እጅጋየሁ ሽባባው ቆንጆ መዝሙር አውጥታ ዘፈን አውጥታ አቤት ሎሪ መቸኮል አውጥታ ዋው ምናምን አላለም። በእጁ ሲነካካኝ ክንፍ አወጣ እኔ ስንደ ጌታ አላለችም? የዛኔ እኛ እያለን ነበር። ከዛ በኋላ ዋው ስንል ታናሸቷም ዘፋኝ ናት ታቀነቅናለች ሲባል በቃ መጣችልኝ የጂጂ ምናምን ስንል አንድ ቀን ወጣችና የሆነ ነገር አለች፣ ዘመረች፣ ዘፈነችና ሙጭ ለፍ አላረጓትም፣ ወሰዷት ጴንጤዎች። ዮኒማኛ ኢትዮጵያ ውስጥ ስለተደፈሩት ህጻናቶች ነው ያልከው? መጀመሪያ ሴቶችን አክብር። ኦኬ፣ ህጻናቶችን ሳል የምታያቸውን ከእናት ጀምሮ ከሚስት ጀምሮ ከዚህ ሶሻል ሚዲያ ላይ ኢትዮጵያኖችን አክብር። ያ አንተ ያልተጣላ ያንተ እኮ ጸብ እኮ 24 አወርስ እኮ አይመጡ። አንተ እኮ ከወንድ ጋር አትጣላም። ከወንድ ጋር ማያስገቡላል ያደርጓል አደለ? መጥ ግጭት ያደርጓል። ከዛ ወይ እንዲህ ልትል ነው አደለም? በባዶ ሜዳ እንዲ እኔ ሆኜ እንደዚህ ሆኜ እኔ ሆኜ ዋቅ ፎቅ ፎቃቃ እማማ ዝናሽ ባዩ ካንተንስ እንደው ልክ ልክን ይነግሩል ነበር። ኤኒዌይ አንድ ነገር ልንገር፣ ያ ስለ ሴቶች ስለ ህፃናቶች ከመናገርና ከማዘን በፊት ወይንም ደግሞ በኢትዮጵያ ውስጥ እንደዚህ አይነት ነገር እንትን ለህግ ይቅረብ ከማለት በፊት በዩቱብ ላይ እና በኢንስታግራም ላይ የምትሰሯቸው ቆንጆ ቆንጆ ሴቶችን ይቅርታ ጠይቅ። መጀመሪያ አንተ ቅናታ ወየው፣ ኧረ ወየው ዱቄታ ግጥም አድርጎ ነው የሚቆላኝ። እኔ እኮ አሮጊት አይደለሁም
እንዴ አላረጥኩም እኮ ገና እኮ ነኝ። አሁን እኮ ነው የሴት ልጅ መቆያ ሰዓት። አንብቡ። ሴት ልጅ 40 ላይ ምን ትሆናለች ይላል። 40 ላይ አምፑላ ስለ ምትሆነው ይላል መጽሐፉ። እሳተ ጎመራ ነው ምትሆነ። መች እሳተ ጎመራ አይታችሁ አታውቁም እናንተ። መች ታውቃላችሁ? በቴሌቪዥንም አላያችሁ። ጫማ መቼን ይዘሽ መጣሽ? አናቅሽም እንደ ከነፎ ከትሽ የመጣሽው ከነ ጭቅቅትሽ አናቅሽም እንዴ? ምን ይዘሽ መጣሽ ነው? የለም የለም፣ ከሌለ የለህም። ምነው ይሄን ያህል ሆዴ፣ ምነው ይሄን ያህል ይሁን። የማያምር ከሆነ ቦርጬ ነው ቂጤ። የማያምር ከሆነ ምን አሳየህ? ምን አሳየህ? የጂጂ ሆድ፣ የጂጂ ሆድ፣ እቺ ዝሆን። ይኸው ስንት አመት በሙሉ እኔ ጥዬ ኢጅፕት። አይ ሰገጤ፣ አይ ሰገጤ፣ ታጠብኩኝ፣ ታጠብኩኝ። እኔ እኮ ለእንዳንተ ያለው ሳይሆን ለናላሙዲን ጓደኞች ያ በጣም ብር ላላቸው ሚሊዮነሮች ለዛ ታጥቤ ታጠኜ ታጥኜ ታጥቤ ያ ጽድት ብዬ ዋ የምባልኝ እንጂ እንዳንተ ላለ የጠላ ጣሳ የተተከለበት እንጨት ለመሰል ካሉ አንተ ሳንቃ ሰኔ የጀበሎ ደረት ያዝ። እኔ ለአንተ አየሁ እኮ አንተ እኮ ተንቀሳቃሽ ጀበሎ ነህ። ስትደንስ እኮ አየን እኮ እንዲህ እንዲህ እንደዚህ አይደለም የሚደነሰው። አፈር ያስበላ እንትን ብሎ የመርካ ሰዎች አዋረድከን እኮ። ውይ ደግሞ የአዲስ አበባ ልጅ እኮ ደስ እንቅስቃሴ ምላስ ምላስ ብቻ። እኔ የምለው ጠመንጃሽ ተምረሽ ወንበር ከራሴ ተምረሽ የቦሌ ልጅ ነጅ እያልሽ ፉን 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 የምትዩ ኦ ማይ ጋሽ የምትዩ ነገር አይነፋም። ስለዚህ ስርዓት ብናረግ ጥሩ ነው። አንዳንድ ቺኮች የምር ግን እውነት ግን እንደኔ ግን ልብስ ያለው አለ በምድር ላይ? የለም። በተለይ አፍሪካ ውስጥ የለም፣ የለም። የእውነቴን እኮ ነው የምላቸው። እንደኔ ልብስ ያለው የለም፣ የለም። የእውነት ጫማ መቼን ይዘሽ መጣሽ? አናቅሽም እንደ ከነፎ ከትሽ የመጣሽው ከነ ጭቅቅትሽ አናቅሽም እንዴ? ምን ይዘሽ መጣሽ ነው? ዮኒ ማኛ፣ ዮኒ ማኛ፣ ኢትዮጵያ ውስጥ ስለተደፈሩት ህጻናቶች ነው ያልከው? መጀመሪያ ሴቶችን አክብር። ኦኬ፣ ህጻናቶችን ሳል የምታያቸውን ከእናት ጀምሮ ከሚስት ጀምሮ ከዚህ ሶሻል ሚዲያ ላይ ኢትዮጵያኖችን አክብር። ያ አንተ ያልተጣላት አንተ እኮ ጸብ እኮ 24 አወርስ እኮ አይመጣም። አንተ እኮ ከወንድ ጋር አትጣላም። ከወንድ ጋር ማያስገቡላል ያደርጓል አይደለ? መጥቶ ግጭት ያደርጓል። ከዛ ወይ እንዲህ እንዲህ ልትል ነው አይደለ? በባዶ ሜዳ እንዴ እኔ ሆኜ እንደዚህ ሆኜ እኔ ሆኜ ዋቅ ፎቅ ፎቃቃ እንዱ መማዝናሽ ባዩ ካንተንስ እንዱ ልክ ልክን ይነግሩል ነበር። ኤኒዌይ አንድ ነገር ልንገር፣ ያ ስለ ሴቶች ስለ ህፃናቶች ከመናገርና ከማዘን በፊት ወይንም ደግሞ በኢትዮጵያ ውስጥ እንደዚህ አይነት ነገር እንትን ለህግ ይቅረብ ከማለት በፊት በዩቱብ ላይ እና በኢንስታግራም ላይ የምትሰሯቸው ቆንጆ ቆንጆ ሴቶችን ይቅርታ ጠይቅ መጀመሪያ። አንተ ቅናታ ግጥም አድርጎ ነው የሚቆላኝ። እኔ እኮ አሮጊት አይደለሁም። አላረጥኩም እኮ ገና እኮ ነኝ። አሁን እኮ ነው የሴት ልጅ መቆያ ሰዓት። አንብቡ። ሴት ልጅ 40 ላይ ምን ትሆናለች ይላል። 40 ላይ አምፑላ ስለ ምትሆነው ይላል መጽሐፉ። እሳተ ጎመራ ነው ምትሆነ። መች እሳተ ጎመራ አይታችሁ አታውቁም እናንተ። መች ታውቃላችሁ? በቴሌቪዥንም አላያችሁ። ችግሩ ዱቄታ ሆን የማያምር ከሆነ ቦርጬ ነው ቂጤ። የማያምር ከሆነ ምን አሳየህ? ምን አሳየህ? የጂጂ ሆድ፣ የጂጂ ሆድ፣ እቺ ዝሆን። ይኸው ስንት ዓመት በሙሉ እኔ ጥዬ ኢጅፕት ስሄድ አንተ ዛው። ዋዚ ቆንጆ ስለሆነች
ስለምትለባብስ ደግሞ ታምራለች። ልጆቿ የሀቅ ለመናገር እንደሆነ እኔ እኮ እንዲሁም ብጠላት እኔ ጠላት ነበረ። ጀዋርን እኮ ሰድበዋለች ኮሮና ብላ። ግን ምንም አይደለም፣ እሱን ሀገር ቤት ስንገባ እንገናኛለን። ግን አሁን መቼ ስላግዝልሽ ሴት ስለሆንሽ ላግዝልሽ ሳይሆን እውነቱን ልናገርልሽ። ከዛ በኋላ ምን ያደርጋል? ኢንስታግራም ይገባላችሁና ዋዜን ሳይ ይቆረዋል። ማ ኮሮሪ ማቆለጥ ኮሮሪ ማ እኔ እኮ ስሜቱና እኮ እቃ ምንም እኮ አይገናኙም። ንግግሩ ያችን የምታክል እችን የምታክል ነገር እንደ እግዚአብሔር ነች እኮ ናት። በቃ ይቺ ዮኒጌ አለቀ። በቃ ይቺ ናት። በቃ ይቺ መዳኔ አንተን ካላሳበርኩ ይቺ በቃ እግዚአብሔር ወይኔ እሱ ብለለለለ በእንትን